በካናዳ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ለኢትዮጵያ ያላቸውን ድጋፍ በሰላማዊ ሰልፍ ገለጹ። በካናዳ የሚኖሩ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች ለኢትዮጵያ ያላቸውን ድጋፍ በሰላማዊ ሰልፍ ገልጸዋል። ሰልፈኞቹ የህወሓት ቡድን በሰሜን እዝ የኢትዮጵያ መከላከያ ሰራዊት ላይ የፈጸመውን የሀገር ክህደት በማውገዝ መንግስት የወሰደውን የህግ ማስከበር እርምጃ እንደሚደግፉም ገልጸዋል። የተለያዩ የዓለም አቀፍ ሚዲያ ተቋማትና የወያኔ ሎቢ ቡድኖች ማናፈሱት የሐሰት ፕሮፓጋንዳ በመነዳት የተለያዩ እንደ ዓለም የሰብአዊ መብት ተቋማትና እንዲሁም መንግስታት በእውነት ላይ ያልተመሰረተና ለአንድ ወገን ያጋደለ በተለይም ተጎጂውን በዳይ አድርጎ የሚፈርጅ አቋም በመያዝ በሀገራችን ላይ የተለያዩ ጫናዎችን ለማሳረፍ የከፈቱን ያልተገባና ከእውነት ያፈነገጠ ጫና በመቃወም አደባባይ ወጥተው ቁጣቸውን አሰምተዋል። በዚሁ መሰረት በመላው ካናዳ የሚገኙ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በኦታዋ፣ በሞንትሪያል፣ በቶሮንቶ፣ በኪችነር፣ በሎንዶን፣ ኦንታሪዮ፣ በኤድመንተን፣ በሊትብሪጅና በካልጋሪ ከተሞች በከፍተኛ ቁጥር ወደ አደባባይ በመውጣት ተቋማቱና ሀገሮቹ በኢትዮጵያ ህዝብ ላይ የሚያደርሱትን ጫና እንዲያነሱም ጠይቀዋል። በኢትዮጵያ የውስጥ ጉዳይ ጣልቃ መግባታቸውን እንደሚቃወሙና በንጹሃን ላይ ጭፍጨፋ ያደረሰውን የህወሓት ጽንፈኛ ቡድን እንደሚያወግዙ በመግለጽ የኢትዮጵያ መንግስት ወንጀለኞችን ለህግ ለማቅረብ ለወሰደው እርምጃ ያላቸውን ድጋፍ መግለጻቸውን በካናዳ የኢትዮጵያ ኤምባሲ አስታውቋል።